السلام عليكم ورحمة الله وبركاته. ودي تكبراتشو وندموشينا اهتوشي عندهم ايتوبياويان وغنوشي بمولو بجولاي اسراسوست بسيلفر سبرينغ بسلايغو بارك لاي بميدرغو يا ايتوبيا تالاك يفكر رجع لاي اند تساتفو هلاتشونم ايه قابسكوي لهولت نگروش استاوساتشوالو عندنا يمجمراو ይህንን ሩጫ የፍቅር አንድ ላይ በመተባበር አብረን ሆነን የተለያዩ ምክሮችን የተመካከርንበት የተለያዩ ሐሳቦችን የተለዋወጥንበት አንድነታችንን የምናሳይበት ሁለተኛው ደግሞ ለወገኖቻችን ደራሽነታችንን የምናሳይበት እናደርጋለን። ይህም ሲባል በቤታችን ወይም በተለያዩ አካባቢዎች ላይ የምናቃቸውን ወንድሞችና እህቶች የማይጠቀሙበትን ወይም ተጠቅመውት የማይፈልጓቸውን የተለያዩ አልባሳቶች በሙሉ ይዘን በመምጣት እዛ ቦታ ላይ ለወገኖቻችን ኢትዮጵያ ላይ የልብስ እጦት እና ችግር ያለባቸውን ሰዎች ልከን የምናለብስበት ፕሮግራም ውስጥ ተካቷልና ይሄንን ሁለቱን ነገር ለማድረግ እዛው እንገናኝ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።